ይህ የፖሊስና ህብረተሰብ ፕሮግራም ነው። በያላችሁበት መልካሙን ሁሉ እንመኝላችኋለን። ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን አርፍዳችኋል? በሳምንቱ ቀጠሯችን መሰረት እነሆ 5 ሰዓት ሆኖ ሳምንታዊውን የፖሊስና ህብረተሰብ ፕሮግራማችንን ይዘን ተገኝተናል። እንደተለመደው ለአንድ ሰዓት አብረን ስንቆይ የተለያዩ መሰናዶችን ወድናንተ ያቀርብን ይሆናል። ማሙሽጠኑ ፕሮግራሙን እየመራው ከናንተ ጋር ቆይታ የማደርግ ይሆናል። ከመላው የዝግጅት ክፍሉ ባልደረቦች ጋር በመሆን ያለንበት ወቅት የክረምት ወቅት ነው። በዚህ የክረምት ወቅት ደግሞ ሊደረጉ የሚገባቸው የተለያዩ ጥንቃቄዎች አሉ። የባለሙያዎች መልእክትን ወድናንተ አደርሳለሁ በየፕሮግራሞቻችን ጣልቃ። ዛሬ ይሄንን እንመለከት ይሆናል። እንደተለመደው ወደ ቀዳሚው ዝግጅታችን እናልፋለን። በቅድሚያ በሳምንት ውስጥ ከተለያዩ ያግራችን ክፍሎች የተገኙ ወንጀል ነክና ፖሊሳዊ የሆኑ መረጃዎች ተዘጋጅተዋል። ዳዊት እናንተን በመጠባበቅ ላይ ይገኛል። ከኔ ጋር ወደ በኋላ ላይ ተመልሰን እንገናኝ ይሆናል። እነሆ ፖሊስና ህብረተሰብ ጀመረ። መልካም ጊዜ። ከመሰንበቻው ቀዳሚ ወላደረኩት መረጃ ሳልፍ የማገኘው በአዲስ ከተማ ክፍለ ከተማ ውስጥ ነው። በከሊፋ መስጊድ አካባቢ ያለው መኖሪያ ግቢ ከምሽቱ 12 ሰዓት ተኩል አካባቢ ላይ ምንም አይነት ሰው በውስጡ አይታይም። እንግዲህ ዙሪያ ገባውን የቃኘው ግለሰብም ይህን ተመልክቶ አጥሩን ዘሎ ይገባል። በሩን ሰብሮም ከቤት ውስጥ ዘልቆ ሲገባ ወደ 40 ሺህ ብርና የተለያዩ እቃዎችን ይዞ ከቤቱ ይወጣል። ለዚህ ተግባሩ መፈጸሚያ ያዘጋጃትን የቤት መኪና ላይ እንግዲህ እቃውንና ብሩን ጭኖ ለመውጣት ሲሞክር ባለቤቶቹ ይደርሱበታል። ጮሆም እንግዲህ ያስይዙታል። ፍርድ ቤት ቀርቦም የሆነውን የተደረገውን በሰውና በሰነድ ማስረጃ ይቀርብበታል። በሶስት አመት ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል ያለን ገዛ ጌታውን ነው። ኩስክ ፍለከተማ ባምቢስ መብራት ተብሎ የሚጠራው አካባቢ ላይ ከሌሊቱ 11 ሰዓት አካባቢ ዜግነቱ ቱርካዊና አውስትራሊያዊ የሆነ ግለሰብ ኢትዮጵያን ሊጎበኝ እንቅስቃሴ ያደረገ ነው ተብሏል። ከኋላው ሳያስበው ጭንቅላቱ ላይ ያረፈበትን ድንጋይ መቋቋም አቅቶት ይወድቃል። ወዲያውኑ ጀርባውን ይረግጣል። የተለያዩ ቦታዎች ላይ ይቆስላል። ተሸክሞት የነበረው ቦርሳም ይወሰድበታል። ከወደቀበት ተነስቶ የተደረገውን ሁሉ ለፖሊስ ይናገራል። ላፕቶፕ፣ ካሜራ፣ ሞባይል፣ የተለያዩ ሀገሮች ብር፣ ሌሎች እቃዎች እንደተዘረፉበት ዘርዝሮም ያስረዳል። ፖሊስ ክትትል አድርጎ ወንጀሉን ይፈጽማል ያለውንም ሰው ይይዛል። ምርመራም አጣርቶ ጉዳዩን ለፌዴራሉ ከፍተኛ ፍርድ ቤት ይልካል። ፍርድ ቤቱ ክርክሮችን አድምጦ ድርጊቱን ተጠርጣሪው መፈጸሙን ያረጋግጥና ውሳኔ ይሰጣል። በፈጸመው ከባድ የወንብድና ወንጀል በ17 ዓመት ጽኑ እስራት እንዲቀጣ ማለቱ ነው። እንግዲህ ሁሴን ካሳ ከፍትህ ሚኒስቴር ኮሚኒኬሽን ጉዳዮች ማስተባበሪያ እየላክልን መረጃ የሚያመለክተው ሌላኛው መረጃ የሚሆነው እንግዲህ ጎንደር ከተማ አባጃሌ ክፍለ ከተማ የቤተ ክርስቲያን ነዋያ ቅድሳት ከሚሸጥበት ሱቅ ጋር የደረሰው ግለሰብ የሚሸጡ የቤተ ክርስቲያን መገልገያዎች እንዳሉት ለሱቁ ባለቤት ይነግረዋል። ገዥውም ከየት እንዳመጣ ይጠይቁታል። ከአንድ ሰው መግዛቱን ይነግራቸዋል። ተጠራጥረው ጉዳዩን ለፖሊስ ያሳውቃሉ። ፈጥነው ደርሰው በቁጥጥር ስር ያውሉታል። ፖሊሶቹ ምርመራውንም ከሰሜን ጎንደር ሀገረ ስብከት ጋር ተቀናጅተው ያጣሩበታል። የያዛቸው ንብረቶች የቤተ ክርስቲያን መገልገያ እንጂ የግለሰብ እንደማይሆኑም ያረጋግጡበታል። በመጨረሻም ጉዳዩን ወደ ጎንደር ከተማ ወረዳ ፍርድ ቤት ይልካሉ። ፍርድ ቤቱም ጉዳዩን አጣርቶ ግለሰቡን ጥፋተኛ በማለት በሶስት ዓመት ከሶስት ወር እስርና በአንድ ሺህ ብር የገንዘብ መቀጮ መቀጣቱን ነው እንግዲህ ከጎንደር ከተማ ፖሊስ የደረሰን መረጃ የሚያመለክተው። ከ
كميزان اسك جمع تسرطو آغل قلوث انديسات ايه تغنباو اسبالت منغد لأشكر كاريوچ يالا چگير هزبن نايچ نتك او چاچون يامنا لسوبتي گنيالو يزي منغد مسرات انجلي هزبو كبفيتو يتشالة يفلقون قدعون فتسمو بمفلقو منغد بفتنت ودبيتونا ودمفلقو بوتا انديد مچوني تاند فترة لتنو ايه منغد يمتغلتو بمنغدو لاي لأشكر كاريوچ ملكت يميساتو يترافيك املاكاش ملكتوچنا لمنغد سراو تبلو يتتكلو አንዳንድ ብረቶች ከቦታቸው ይወሰዳሉ እነዚህ የሚወሰዱት የትራፊክ ምልክቶችና ሌሎች ቃዎች ወዴት ነው የሚሉ ፖሊስ ክትትል ሲያደርግ 6 ሰዎችን ጠርጥሮ ይይዛል ምርመራውን ማጣርቱ ለፍርድ ቤት መዝገቡን ይልካል የቤንች ከፍተኛ ፍርድ ቤት መዝገቡን ሲመረምር ተጠርጣሪዎቹ የትራፊክ አንጸባራቂ ምልክቶችን የብረት ፍሮችን ጨለማን ተገን በማድረግ ቤታቸው በመውሰድ ቢላዋ ማረሻ ሌሎች መገልገያዎች ቀጥቅጠው መስራታቸውን ያረጋግጥባቸዋል በመሆኑም በአምስቱ በሶስት አመት ከአራት ወር አንዱን ደግሞ በአንድ አመት ከስድስት ወር እስራት እንዲቀጡ ውሳኔ ማስተላለፉን ነው እንግዲህ ደጀኒ አሰፋ ከደቡብ ሚዲያ ማስተባበሪያ ያደረሰን መረጃ የሚያመለክተው ሌላኛው መረጃችን የሚሆነው እንግዲህ ከአርሲ ዞን ፖሊስ መምሪያ ያደረሰን መረጃ ነው በዞኑ መርቲ ወረዳ በንቦቃ ቀበሌ ገበሬ ማህበር ውስጥ ነው ኗሪ የሆኑት ግለሰብ ስራ ያግዛቸው ዘንድ ከብዙ አመት በፊት አብሯቸው እንዲሰራ አንድ ሰው አስጠግቷል እንግዲህ ይህ ሰው ለብዙ አመት አብሯቸው ሲሰራ ቢቆይ በመጨረሻ የጠየቀው ጥያቄ በቂ ሂሳብ አልተከፈለኝም የሚል ነበር በዚህም እንግዲህ ጭቅጭቅ ያነሳሉ ይሄም ጭቅጭቅ ወደ ከፍተኛ ብቀላ ነው የተሸጋገረው ወደ መጨረሻ ላይ ይሄ ግለሰብ ማብሯቸው የሚኖር ስለነበረ ከለሊቱ በግምት 9 ሰዓት አካባቢ ላይ እንግዲህ ግለሰቡ ይነሳና ስለት በማንሳት ባልና ሚስቱ ወደ ተኙበት መኝታ ቤት ይገባል ከዚያም በመጀመሪያ ሚስቱ ይሆን ቀጥሎ ደግሞ ባልየውን ከፍተኛ የሆነ ድብደባ በመፍጸም ሁለቱንም ይገላቸውና ሊወጣ ይሞክራል በዚህ ሰዓት ልጆች ይነቁና ሰምተው እናትና አባታቸውን ሲመለከቱ በህይወት ይሉም ይጮሃሉ በዚህ ጊዜ እንግዲህ ጉዳት አድራሹ ሰው ከአካባቢው ሮጦ ለማምለጥ ሙከራ ያደርጋል ልጆቹ ባሰሙት ጩኸት ያከባቢው ህብረተሰብ ወጥቶ ነበርና ግለሰቡ ሮጦ ሊያመልጥ ሲል በቁጥጥር ስር ይይዙታል ከዛም ለፖሊስ ይዘውት ምርመራ እንዲጣራበት ያደርጋሉ ፖሊስ የክስ መዝገቡን አደራጅቶ ለዞኑ ከፍተኛ ፍርድ ቤት ይልካል እንግዲህ ፍርድ ቤቱም የግድያው ጭካኝነትን ከግምት ውስጥ አስገብቶ ግለሰቡ በ25 አመት ጽኑ እስራት እንዲቀጣ የተወሰነበት መሆኑን ነው እንግዲህ የዞኑ ፖሊስ መምሪያ ሪፖርተር ጎሳ አማን ያደረሰን መረጃ የሚያመለክተው ከሀገር ውጭ ወዳገኘው መረጃ ሳልፍ የማገኘው ደግሞ ኢንተርፖል ነው እንግዲህ ኢንተርፖል ከአሜሪካን ጋራ በመሆን የኒኩሌር ዙውር ምርመራ ላይ ውይይት ማድረጋቸው ነው ሰሞኑን የተሰማው እንግዲህ የውይይቱ አላማም በሀገር አቀፍና በክልል ደረጃ የኒኩሌርና የሬዲዮ አክቲቭ መሳሪያ ዙውርን በተመለከተ የመመርመርና ለህግ ማቅረብ እንዲሁም ተጠያቂ የማድረግ አቅማቸውን ለማሳደግ እንደሆነ ነው የተገለጸው ለሶስት ቀናት በተደረገው ውይይት የአሜሪካን ምርመራ ቢሮ የአሜሪካ ከንፍት ተቋማት ኢንተርፖል የፈረንሳይ አቶሚክ ኃይል ኮሚሽንና ዓለም አቀፍ አቶሚክ ኃይል ድርጅት እንዲሁም አቃቢያነ ህጎች ዳኞች ከአዘርባጃንና ጆርጂያ ከቱርክ የመጡ አካላት መሳተፋቸው ነው የተገለጸው የኒኩሌር ዙውር ኔትወርክን ለመመርመር የተደረጉ ምርት ተመክሮች የፎረንሲክ ምርመራ ተጠርጣሪዎችን ለህግ ለማቅረብ የሚጫወተውን ሚናና የዓለም አቀፍ ህግ አስከባሪዎችን ትብብር አስፈላጊነት የውይይቱ አጀንዳ እንደነበረም ነበር የተጠቆመው እንግዲህ ኢንተርፖልና አሜሪካን የኒኩሌር ሽብርተኝነትን ለመከላከል በሚደረገው እንቅስቃሴ ዓለም አቀፉ ማህበረሰብ የማሳተፉ ስራዎችንም አጠናክረው ለማስቀጠል መመካከራቸው መገለጹ ነው እንግዲህ ታደለ ጋዲሳ ከኢንተርፖል ድረገጽ ያገኘውን መረጃ ያደረሰን የዘፈኑ መዘዝ ምሽቱ 4 ሰዓት አካባቢ ሆኗል ሰው በየቤቱ ገብቶ በሩን ዘግቷል ሆቴል ቤቱ ግን በድምተኞቹና በሙዚቃው ደምቋል ከፍ ብሎ የተከፈተው ዘፈን በመንገድ ላይ የሚያልፈውን ሰው ጠልፎ ያስገባው ይመስላል እዚህ ሲደርስ አንድ በአንድ ጎራ ይላል ቀንኳሩበት ድካም ለመገላገል ይፈልጉ ወደ ሆቴሉ ይገባሉ ወደ ውስጥ ሲዘልቁ
በየጠረጴዛው ላይ መጠጥ የሚጎነጩ ምግብ የሚመገቡ ይመለከታሉ። ዘፈኑ ውስጣቸውን የቀሰቀሳቸው ደግሞ ከዘፈኑ እኩል እየተከተሉ እየዘፈኑ ከዚህም ከዚያም ይወዛወዛሉ። የሚገባውም ሰው ይንትይንት እየተቀላቀለ ይመገባል፣ ይጠጣል፣ ይጨፍራል። ከሆቴል ቤቱ አንድ ጥግ ላይ ሰውየው ይጠጣል። የተከፈተው ዘፈን የተመቹ አይመስልም። አስተናጋጆቹን ደግሞ ደጋግሞ ይጣራል፣ ያዛል፣ ይጠጣል፣ የተበሳጨ ይመስላል። ዘፈኑ እንዲቀየርለት ቢጠይቅም ምላሽ አላገኘም። ተነስቶ ዘፈን ወደሚያጫውተው ሰው ያመራል። ዘፈኑን እንዲቀይር ይጠይቀዋል። አልሆነም። አለመግባባት ተፈጠረ። ቀስ ብሎ የያዘውን ጩቤ ይመዛል። ጊዜ ሳባክን ይወጋዋል። ግለሰቡ ይወድቃል። ሊያነሳው አልፈለገም። ጩቤውን ጥሎ ይወጣል። ከአካባቢው ለመሰወር ጉዞ ይጀምራል። ግን ብዙም አራቀም። የሰውየውን መጎዳት የተመለከቱ ተከተሉት። እየሮጠ መንደሮችን እያቆራረጠ ይርቃል። የሚከተሉት በፍጥነት ተጉዘዋል። ከጥቂት ጉዞ በኋላ ጥቂቶቹ ደርሰውበት ለመያዝ ይሞክራሉ። በዚያኛው ደንግጦ ሊተው አልፈለገም። አሁንም በግርግሩ መሃል ጩቤውን ያወጣል። ሲሰነዝር አንደኛውን ትከሻውን ያገኘዋል። የተጎዳው ይወድቃል። የወጋው ሊያመልጥ ሞከረ። የተቀሩት ከበቡት። ተረባርበው በቁጥጥር ስር አዋሉት። ሆቴል ቤት ውስጥ የተወጋው ወደ ሆስፒታል ተወሰደ። ሐኪሞች እርዳታ ሊያደርጉለት ተሯሯጡ። ለጥቂት ጊዜ በሕይወት ሊያቆዩት ቢችሉም እስከ ወዲያኛው ግን በሕይወቱ እንዲቆይ መታደግ ሳይቻላቸው ይቀራል። እናም የተጎዳው ሕይወቱ ያልፋል። እዚያ የደረሱት ፖሊሶች አስክሬኑን ለምርመራ ወደ ዳግማዊ ሚኒሊክ ሆስፒታል ይወስዱታል። ምርመራው ተጠናቆ ሐኪሞች ውጤቱን ለፖሊሶች አስረከቡ። ግለሰቡ ልቡ አካባቢ በስለት ተወግቶ መሞቱን ከተሰጣቸው የምርመራ ወረቀት አነበቡ። መረጃዎችን አሰባስበው የክስ መዝገብ ይከፈትበታል። ገዳይ ተጠየቀ። ድርጊቱን መፈጸሙን አመነ። ፖሊስ ያገኛቸውን የሰውና የሐኪም ማስረጃዎችን አደራጅቶ መዝገቡን ወደ ፍርድ ቤት ይልካል። የቡራዩ ከተማ አሸዋ ሜዳ ነዋሪዎች ፍርድ ቤት ተገኝተዋል። የሰው ሕይወት አጥፍቶ ጉዳት ያደረሰው ሰው የፍርድ ውሳኔ ሲሰጠው ለመስማት ፈልገዋል። እናም በፍርድ ቤቱ ተገኝተዋል። ዳኞች ጉዳዩን መረመሩ። የቀረበላቸውን ማስረጃዎች ተመለከቱ። ግለሰቡን ጥፋተኛ ነው አሉ። የሰው ሕይወት አጥፍቷል፣ ከባድ ጉዳትም አድርሷል። ስለዚህ በ18 ዓመት ጽኑ እስራት ይቀጣ ሲሉ ወሰኑ። መረጃውን ታዲዮስ ዘውገ ነው ከዞኑ ፖሊስ መምሪያ የመንግስት ኮሚኒኬሽን ዲቪዥን ያደረሰን። ከሚገባሽ በታች ከምችለው በላይ እስኪ ወድሽ ልቤ ደስ በሚል ስቃይ ፍቅር ካንቺ ሶ እየደጋገመኝ ብወድሽ ብወድሽ አልሰለችሃለኝ ከሚገባሽ በታች ከምችለው በላይ እስኪ ወድሽ ልቤ ደስ በሚል ስቃይ ብናገር ማሳመኛል ፍቅር አቅም ከልክሎኛል ግን እኔ
አድማጮቻችን ፕሮግራሞቻችን ወደ እናንተ መድረሳቸውን ቀጥለዋል። እንግዲህ ቀደም ብዬ እንዳልኩት በክረምት ወቅት ሊደረጉ የሚገባቸው ጥንቃቄዎች በተለይ ደግሞ ከወንጀል ጋር ከአደጋ ጋር የተያያዙትን ነገሮች እናነሳለን ብዬ ነበር። እንግዲህ በክረምት ወቅት በአብዛኛው እንግዲህ በትራፊክ አደጋ በተለይ ከፍ ብሎ የሚታይበት ሁኔታ ነው ያለው። ምክንያቱም ዝናብ አለ፣ ጭጋግ ጉም፣ እነዚህ ነገሮች እይታም ስለሚጋረዱ አሽከርካሪዎች በአብዛኛውን ጊዜ አደጋ ሲያስከትሉ ይታያል። ከዚህም በተጨማሪ ደግሞ እንግዲህ አስፋልቶች ጭቃም ስለሚሆኑ አስፋልቶችም ስለሚያንሸራትቱ ክፍለ ሀገር አካባቢ በተለይ ጭቃ ስለሚሆኑ መንገዶች የማንሸራተት ባህሪ ያላቸው፣ በዚህ ምክንያት ደግሞ አደጋዎች ይደርሳሉ፣ ሰዎችም ህይወታቸው ሊያልፍ ይችላል። እነዚህን ነገሮች ጥንቃቄ ልናደርግ እንደሚገባ ይናገራሉ ባለሙያዎች ማለት ነው። በተለይም እንግዲህ የመስታወት መጥረጊያዎቻችንን በትክክል መስራታቸውን ማረጋገጥ ይኖርብናል። በሌሎች በፎጣም ማጽዳት ሲኖርብን አንዳንድ ጊዜ ቆም ብለን ያጸዳን ለአደጋ እንዳንጋለጥ ጉም በሚሆንበት ቦታ ደግሞ መብራቶችንም እየተጠቀመን ጥንቃቄ በተሞላበት መንገድ ልናሽከረክር እንደሚገባ ባለሙያዎች ይናገራሉ። ይሄ የነርሱ መልእክት ነው። እኛም እንግዲህ ጥንቃቄ በማድረግ ራሳችንን ከአደጋ ልንከላከል ይገባል ይላል የፖሊስና ህብረተሰብ ፕሮግራም ማለት ነው። ወደ ቀጣዩ ዝግጅታችን ልናልፍ ነው። እንግዲህ በቀጣዩ ዝግጅታችን ደግሞ ቅኝት ነው። በዛሬው የቅኝት መሰናዷችን ባልደረባችን አንተነሽ ታይ ወደ ደብረ ማርቆስ ይዞን ይጓዛል። በመንገዱ ላይ ተመለከታቸውን ያያቸውን ነገሮች እኛንም ያስመለከተን ይዞን የሚሄድ ይሆናል። አብራችሁን ቆዩ። ክብር ለሚገባው በማለዳው ከንቅልፌ ነቅቻለሁ። ያለውትሮዬ ቀሰቀሰኝ። በቀጣዩ ቀን ያለኝ ጉዞ ይመስላል። ሰዓቴን ተመለከትኩ፣ ገና ነው። ከጓደኞቼ ጋር የተቀጣጠርንበት ሰዓት አልደረሰም። ቢሆንም ለጉዞ የሚሆኑኝን ነገሮች ያሰናዳው ቆየው። በሰዓቱ ከቤቴ ወጥቼ ከጓደኞቼ ጋር ወደ ተቀጣጠርንበት መስቀል አደባባይ ጉዞ ጀመርኩ። ስደርስ በሰልፍ ከተደረደሩት አውቶቡሶች መካከል በአንደኛው ውስጥ ጓደኞቼን አገኘው። ከሰላምታችን አስከትለን ለጉዞ ዝግጁ መሆናችንን ተራ በተራ ተጠያየቅን። እናም መኪናችን ሞተሩን በማሞቅ መንቀሳቀስ ጀመረ። ጉዞአችን ረጅም ነው። የሰሜኑን በር ይዘን ወደ እንጦጦ ተራራ ጉዞ ጀመርን። እንጦጦ የአዲስ አበባ አካል ብትሆንም ለየት ባለ ሁኔታ ግን ውብ ማራኪ በሆኑ የተፈጥሮ እጽዋት ደምቃ በአዋፋት ዝማሬ ታጅባ ከፊት ከኋላ ከባን በመሃል እያቆራረጥን ወደፊት ቀጠልን። በመንገዱ ግራና ቀኝ ያሉትን የተፈጥሮ መስህቦችን እያየን
እየተወያየን እያደነቅን ጭምር ወደፊት ቀጠልን። ገበሬዎች በዘነበው ዝናብ ራሰውን መሬት በሬዎቻቸውም ጠምደው በማረስ ላይ ናቸው። እንደዚህ እንደዚህ ያያልን ያባይ ሸለቆን ለምላሜ ያደነቅን ወረድን። በዚህ ለምላሜ መሃል የቁጭታችን መንሻ የብልጽግናችን ቆልፍ የሆነ ያለውን አባይን በትራሮች መሃል ተጋድሞ የተመቻቸ ዘንዶ መስሎ ተንጋሎ የተኛውን እሱን እየጎበኘን አሁንም ወርደናል። እናም አባይ ያገኘውን ሳር ቅጠሉን ያግበሰበሰ ሲሄድ ስመለከት ገረመኝ። በዚህ ሰዓት እንደዚህ ከአፍ እስከ ገደቡ ከሞላ የክረምቱ መሃል ላይ እንዴት ሊሆን እንደሚችል በአምሮዬ ሲዬ ለእጽዋቱ ለእንስሳቱ አዘንኩላቸው። ምክንያቱም አንዳች ነገር እንኳን ሳይያስቀር ጠራርጎ እንደሚወስዳቸው ታይቶኝ ነው። ጉዟችን አሁንም እንደቀጠለ ነው። አሁን እንደገና አቀበቱን ልንወጣ ደግሞ ሌላ ጉዞ ተጀመረ። እናም አሽከርካሪያችንና ዳገቱ ግብ ግብ ተያያዙ ይመስላሉ። ተሽከርካሪው ያጓራል። አሽከርካሪው መንገዱን እየተከተለ ጠመዝማዛውን መንገድ ከእጆቹ ጋር አመሪውን እያዞረ ይታገላል። ይሄዳል፣ ይጓዛል። ይህን ጠመዝማዛ መንገድ አልፈን ደጀን የተሰኘችው ከተማ ደረስን። በከተማዋ መሃል ስናልፍ የከተማዋ ድባብ ሰላማዊ ይመስላል። ሁሉም የተረጋጋ ነው። የዚህ ሁሉ ምክንያት ደግሞ ከተማ ውስጥ በየቦታው በሚያምረው የፖሊስ የደንብ ልብሳቸው አሸብርቀው የሚታዩት ፖሊሶች ይመስላሉ። እናም ሁለት ሁለት ሆነው አንዳንድ ቦታ ደግሞ ለየብቻቸው ብቻ በየቦታው ፖሊሶች ይታያሉ። ይህን ነገር እየተመለከትን ለጥ ያለውን የአስፓልት መንገድ ይዘን ወደፊት ከነፍን። ብዙ ሳንርቅ ደብረ ማርቆስ ከተማ ደረስን። በ19ኛው መቶ ክፍለ ዘመን እንደተመሰረተች የሚነገርላት የደብረ ማርቆስ ከተማ የእድሜዋን ያክል በእድገት ያልገሰገሰች ለኗሪዎቿ በሚፈለገው መጠን ምቹ ያልሆነች ናት። ደብረ ማርቆስ ከተማ የተለያዩ የታሪክ ባለቤት ናት። እነዚህን እየተዘዋወርን እየጎበኘን እንገኛለን። እናም የንጉሥ ተክለ ሃይማኖትን ቤተ መንግሥት አሰራር፣ በወቅቱ የነበሩትን የነገሥታት መገልገያ ቁሳቁሶችን፣ በአጠቃላይ በቤተ መንግሥቱ ውስጥ ያሉትን ተራ በተራ ጎበኘን። ከዚያ እንደ ወጣን በተለምዶ አጠራሩ 15ኛ ሻለቃ ወደሚባለው ሰፈር አመራን። ሰፊው ቦታ ላይ የተለያዩ የግንባታ ሥራዎች የሚካሄዱበትና የተለያዩ ሕንፃዎች ወዳሉበት ቦታ ደረስን። ግቢው በሰዎች ተሞልቷል። ከዚያ ጊዜ የሚመላለሱት ሰዎች ግቢ ውስጥ አንዳች ዝግጅት እንዳለ ያስታውቃሉ። በየቦታው የተለጠፉ ባነሮች፣ የተጎዘጎዙ ቄጠማዎች። ቀስ በቀስ ይህን እየተመለከትን ወደ ውስጥ እየዘለቅን ነው። ለካስ ግቢው የአማራ ፖሊስ ኮሌጅ ነው። በየፈርጁ የአማራውን የደንብ ልብሳቸውን የለበሱ የማረሚያ ቤቶች ፖሊሶች ሰልፋቸውን አሳምረው እንግዶቻቸውን በመጠባበቅ ላይ ናቸው። የማርች ባንዱ ድምፅ ከዚህ ሰልፍ ትዕይንት ጋር ሲሰማ ነፍስን ውስድ ያደርጋል። ሰልፈኞቹ በተጠንቀቅ ቆመዋል። አስተናጋጆች ከዚያ ከዚህ የተሯሯጡ የሚመጡ ሰዎችን ቦታ ያስይዛሉ። ዛሬ ለረጅም ጊዜያት ሲያገለግሉ የነበሩ ፖሊሶች ይሸለማሉ። እዚህ ስነ ስርዓት ላይ የሚገኙ የክብር እንግዶች እየተጠበቁ ነው። በመሃል አንድ ድምጽ ሲሰማ ሁሉም በያሉበት በተጠንቀቅ ቆሙ።
أهون انقداو درسال يا عمارا كل الرئيس مستدادر عدو قدوان دار قاتشونا يا كل الو يسرا حلا فيوج كبيوست درسال بتتنكا كيك وموت كومتاملالو اتشو بوليسوج لانقدو اتشو سلام تا ايساتو حلا فيوجو وده تزقات جلا اتشو بوتا بمهيد تك امتو زاري ليت عليك اني مسلال مكنياتهم لرجم عمتات بتقات ببوليس النت سرع لعيك ويو قل سبوش يشل معلو يبرتات تعلو لبلت اسرعي النساسو زند هزبعات شون كف بعلهوني تايا قلق قلو زند لبلت اسرع اندي الزقاجو شل معتي كبال علو للو تشعبالاتي انت ملكتو ودفيتي الرامدو زند يشل معت سن اسرع التزقاج توال مدرك حقا فهريو استوى وكا بمهرم ابي توش لرجم جيزي عقلق قلو عندش عند متو همسا هولت سووش لش اللي معتن دك قربو تنعقرة مدرك استوى واكيو قتلو عال بس راحت شوي تمسقنو لليلاو اند مستاوت يمي هونو بتعمان ينت هزبات شون يعقلق قلو يعقبابيات شون سلام تقبكو يك ايو عراتش سبات متو عصر عبالات يشلمو اللين سيل يا عمارا بوليس كوميشناك قربة تشلاميوج بيتراك انقدوشو شلماتات شوني يتقبلو يملا سعرلو هلوم تشلاميوج في تلاي تستاي النببال مكنياتوم يدكامات شون واقع بيفها يتقبلو نونا بنسو مكاكل يتنكساك ازكو سميتات شون لمردات موكركو عندان دوشون تتقجي مع النقاقر جمركو سو صورتو شلم دسي لولنا انيم زا سميت تكافين انا بتام دسنا يلين كما تشون قزي بلاي اني دستات سمتو نيال زاري ترو يهوان سميت فاترو اللي نيال اهونم انسون مع النقاقرين قد يالو لرجم قزيات باقل قلوت لايلك ويو بوليسوش يعينت شلمات مستتتو فرجة بزوت اقامي تاوش اندالوت تشلاميوش ياوسارلو لزي لشلمات ياربكو وياقل قلوتات شوكان يارهونم لزي لمبكات لزي لمدرس يكوكوت ياربكات شوال يبلت السرات شون تاكتون ديشارو ياربكات شوال ودى بوليس لالتكالاك وطاتو جم يهين سيو ياباراتات شوال ودى بوليس لمكالاك بوكوت ياربكات شوال سلزي لبلت السرا يبلت منتقابت منسارابت ليلو تشلمي مان نساسا لن يمكرات يمسما فهون ميكالاك العداد ديس بوليسو تشالو ايهي تلك تسفانو لنسو كا اسرامت بوهلا من اغنيالو زي تقوام ምን አገኛለሁ ከ20 አመት በኋላ እያለ እያንዳንዱ የፖሊስ አባል የወደፊት ተስፋውን እየሰነቆ የበለጠ እንዲተጋሚ ያደርገ የሚያስችል ስለሆነ በጣም አስፈልጊ ነው ይያስባል ባገለገልኩበት ዘመኔ እና መሰግናለሁ ወይም ታንክዩ ተብዬ በመሰጠቴ ለኔም ደስ ብሎኛል ለወደፊትም ለተቋሙ ላሉ አባሎች የማነሳሻ የሞራል ማነሳሻ የሚሆን መሆኑ ደስ የሚል አለኝ የሚል የተስፋ ምንጭ እንደሆነ ነው የሚረዳ ያይነቱ የማበረታታት ተግባር በዚሁ ቢቀጥል ተመኘው የዛሬው ቅኝቴም ይህን ይመስል ነበር ስለሰማችሁኝ ከመቀመጫዬ በደግ ብዬ አመሰግናለሁ ጤና ይስጥልኝ ሰሞኑን ይጨንቀኛ የማጣሽ ይመስለኛል ደናም አይደለሽም ወይ ምነው ተሩከል ማለት ደናም አይደለሽም ወይ ستجي ستلي بلاتي
በቀን ደርሶ ብኛል እንዳላስብ በጭራሽ እንዳደብም ቀልቤ ለየና እንኖር አንሆነ ሆነሽ ካጠገቤ እንዳላስብ እንዳልሰጋ ሁኚ እስኪ ከኔ ጋር እንዳላስብ እንዳልሰጋ ነይ እስኪ ከኔ ጋር ተራርቀን አንኖር ፍቅራችን አያምር ተራርቀን አንኖር ፍቅራችን አያምር እንዳላስብ እንዳልሰጋ ሁኚ እስኪ ከኔ ጋር እንዳላስብ እንዳልሰጋ ነይ እስኪ ከኔ ጋር ተመልሰን መጣን የቀኝት መሰናዷችንን ተከታተልን አንድ ዜማም እንደዚሁ ሰማን እንግዲህ በክረምት ወቅት ሌላው ሊደረግ የሚገባው ጥንቃቄ ይሄንን ዝናብ እንዲሁም ደግሞ ጉም ተገን በማድረግ የተለያዩ ሰዎች ለስርቆት ሊሰማሩ ይችላሉ ወይንም ስርቆት ላይ ልናገኛቸው እንችላለን እይታን ስለሚጋርድ በተለይ ደግሞ ዝናብ ሲሆን እንደዚህ ውሽንፍር ጉም በሚሆንበት ሰዓት የተለያዩ ሰዎች ይሄንን ተገን በማድረግ ወደ ተለያዩ ሰዎች በመግባት ከሰዎች ኪስም በተለያየ መንገዶች ብቻ ስርቆት ላይ የሚሰማሩበት ሁኔታዎች ስላሉ መንገድ ላይ ስንጓዝ በየቤቶቻችንም እንደዚሁ ጥንቃቄዎች ልናደርግ ይገባል የባለሙያዎቹ መልእክት ነው ማለት ነው። ተከታዩ ዝግጅታችን እንግዲህ ባለፉት ተከታታይ ሳምንታት ከኛ ጋር ቆይታ ሲያደርግ የነበረው የፖሊሱ ተዋናይ ታሪኩ ጎሹ ዛሬም ከኛ ጋር ቆይታ ያደርጋል። መልካም ጊዜ። ከቤተሰብ እንደው ወደ አንተ የተሳበ እንግዲህ አንተ እህትህን ታላቅ እህትህን ፖሊስ ነበረች የሷ አለባበስ ሌሎቹ ፖሊሳዊ ነገሮች ስበው ወደዚህኛው መጣሃል ወደ ኪነ ጥበብ ውስጥ የመጣ ሰው አለ ከናንተ ጋር ነው አንተ ብቻህን? በነገራችን ላይ እኔ ተስቤ ነው የመጣሁት። ታላቅ ወንድሜ አለ ገዛ ይንጎሽ ይባላል አሁን የለም አሜሪካ ነው ያለው መምህር ነው በጣም ይጽፋል በተለይ ሾርት ፕሌዎችን ይጽፋል ልብ ወለዶችን መምርም ስለሆነ በጣም በጣምና ልቦለዶችን በጣም አነብ ነበር በጅ ጽሁፍ እስቲላም ብዙዎቹ ስራዎች እኔ ጋር ነው ያሉት በጅ የተጻፉ እና በወቅቱ ኢትዮጵያ ሬዲዮ ወጣቶች ፕሮግራም ነበር በእነሱ ጊዜ ቅዳሜ መዝናኛ የሚባለው በጣም ጥሩ ፕሮግራም ነበር እና እዛ ላይ ወጣቶች እንግዶች ይሆን ነበር ያኔ እና ደረጃና ሀብቴ ይጽፉ ነበር በወቅቱ በብር ስም የሚጻፍበት ሰዓት እንግዲህ በደርግ ጊዜ ነው የምነግርህ ትንሽ ነኝ እናሱ ግን እየሄዱ ያቀርብ ነበር እሱ ግጥሞችን ጽፎ ይዳን ኢትዮጵያ ሬዲዮ ይጻፍ ይሆን የምትነሳው ነገር አለ የሚቆሰቁስ ሌላው እንዳልኩት የትልቋት የጽጌ ጎሾ ምለ እሷ በጣም የምታነብና ትረካዎችን መጻፋን በማለኛ ተታረክልን ነበር አንድ መጻፍታ ሙንድዋንን ካነበበች ቁጭ ብለን ማታ ላይ የሙንድዋንን ታሪክ እንደዚህ ሆኖ እንደዚህ ናሬት ታደርግልን ይሆን የሚስብክ ነገር አለ እንደውም አርቲስት መሆን የነበረባት እሷ ነበረች ከነዛ ውስጥ ይያል ከሚያርግ ነገር አለ እሱ እንግዲህ ሌሎች ሁሉ በየራሳቸው ፊልድ ሲሄዱ እኔ እንግዲህ አኮንስትራክሽን ነው ድፋርጌ አዚው ስገባ አሪፍ ነው ቤዝመንቶች በተለይ ትልቁ ወንድም የምልክ አሁን የገዛኝ ጎሹ ስቲል እስከ መጨረሻው ድረስ ፎክለር ማስተርሱን ሰርቶ ነው ሊትሬቸር ላይ ሰራ ዲግሪውን ከዛም በኋላ ማስተርሱን ደግሞ ፎክለር ሰርቶ ነው አሁን በቅርቡ ነው አንድ 3 አመት ይሆናል ያ
ተሰሙነ ግን አሁን ስራዎቻችንን ሳፖርት ያበጥል ያሁን በማሁን የኮርነር አርት ምልን ትንሽ ወንድም ያለ እሱ ቢሆንም ትንሽ ቢሆንም አማኒል ጎሹም ይባላል እሱ መርከበኛ ነው ካፒቴን ነው እሱ ነው የኛውን እሱም እንግዲህ አሁን ተበኔ ውስጥ ገብቷል ማለት ነው አስቲን ኢንዱስትሪ ውስጥ ገባ አሁን እሱ በኢንቨስትመንት ደረጃ ነው የገባው ያኛው ደግሞ አዎ ያኛው ደግሞ በማቴሪያልም እግዚአብሔር ይስጥ ያገዘን ያለው አሁን ይሄ ፊልም የተሰራው ብዙዎቹ እሱ በላታቸው ማቴሪያሎች ናቸው አሁን ዘመናዊ ዲጂታል ካሜራዎች አሉ እነሱ መጣው ሳውንድ ሪካርደሮች ምናምን መጣው በእነሱ ነው እንግዲህ ሳፖርት አድርገው ውስጣችንን ያለን እንድናወጣ ያደረገ ያለው ስለዚህ አሁን ከቤተሰብ ነው ልንለው እንችላለን በአብዛኛው ሰው በዚህ ውስጥ ያለፈ ስለሆነ ማለት ነው በጣም ደስ ይላል አንድ ላነሳ የፈለኩት ነገር እንግዲህ በተለይ በፖሊስነትና በዚህ በኪነ ጥበብ ወይንም በአርቱ መካከል የሚያገናኛቸው አንድ የሚያደርጋቸው ነገሮች አለ አንዱ ሌላው ሊደግፈው ይችላልና የሁለቱን ግንኙነት በተለይ ባንተ በትክክል በራስህ ውስጥ እንዴት አየኸው የሁለቱን ግንኙነት ፖሊስነት ስሰራ ከሌላው ለየት የሚያደርገው የተለያየ ማህበረሰብ ውስጥ ገባለ ታችኛው ማህበረሰብ ትገባለ ትልቁ ውስጥም ትገባለ ባለስልጣኑ ውስጥም ትገባለ ጉዳይ ስለሆነ ማለት ነው ኪነ ጥበብ ማትገባበት ቦታ ያለ ጥሩ ሙሉ የሚያደርግክም ነው መሰለ ፖሊሳዊ ስነ ምግባር የሚባል ነገር አለ የፖሊስ ክህሎት አለክ እነዚህ ነገሮች ሙሉ አድርገው ካል ብለ ብታስብና እዚህ ጋር ደሞ ኪነ ጥበብ ለምሳሌ ማህበረሰብ ገብተ ለመስራት አይከብድህ እና ሁለቱ አይጠና እንትን አይሉ ወንጀል ሁሉ ግዜ በማህበረሰብ ውስጥ ያለ ነው እምኖረው ኑሯችን ነው እኔ ከዚህ ሰውጣ እኮ ክስተቶች አሉ አንዱ ሊዘረፍ ሲለኔ ለንትስል ዋልፌ ሲሄድ እነዚህ ሁሉ ማህበረሰብ ውስጥ ያሉት ነገሮች ኪነ ጥበቡን ከዛ የተቀዳ ነው ከነዛ ኮነ ጭልፍ አርገ እንዳልከው ሁሉ ነገሮችን እነዚህ መታያቸው ሚዲያ ላይ መናያቸው ድራማ መተላቸው ነገሮች ሁሉ ማጣፈጫቸው ጨው ወንጀል ነው የወንጀል ድርጊቶች ናቸው ግጭት ምንለው ራሱ በዚህ በእንትናችንስ ግጭት ምንለው ራሱ አንዱ ካንዱ ጋር እኮ መጋጨት ከራስ ጋር ትጋጫለ ከማህበረሰብ ጋር ከአካባቢ ጋር ኢኮኖሚካል ግጭቶች አሉ ፖለቲካዊ ግጭቶች አሉ እነዚህ ነገሮችን ወደ ኪነ ጥበብ ሼፕ አርገ ታመጣቸዋል ስለዚህ ፖሊስነትና ኪነ ጥበብ ለኔ እንደው ሙሉ አድርገውኛል በያስባለሁ እንደውም ለምትሰራው ስራ ሞር ፖሊስ መሆን ይበራሱ እና አንዳንድ ቦታዎች ላይ ለሰራ ተጠርቼ ሲሄድ ለሌላ ስራ ነው የሚሄደው ሌላ ካስ ተሰጣው እንግዲህ ያው እሱ ፖሊስ ነው እና ለምን ፖሊሱን አይሰራም ይላል እንደውም አሁን ቀጣይ ላይ ብዙ ስራዎች ሎት ላይ አሁን አብዛኛውን የሰራሁት የፖሊስ ካራክተሮችን ነው ከማስተማርም አንፃር አንዳንዴ ፖሊስ ነው የሚለውን ነገር የሚሰስተይ ጥሪ ህብረተሰቡ ራሱ ይሄ እኮ ፖሊስ ነው ሲል አምኖ ይቀበላል እንትኑ ስትሪክት ስለሆነ ወንጀል ማስተላለፍ ስለሆነ አሁን ግን የፖሊስ ካራክተሮችን እኔ ከመሰራቸው የበለጠ የሚሰሩ ሰዎችን ሼፕ የማድረግ ስራ እንዲህ ነው ፖሊስ ማለት ይሄ ነው ብዬ ስልጠናውንም ሰጠክ ማለት እኮ ነው እኔ ሁልጊዜ ፖሊስነት ልሰራው እችላለሁ በሚዲያ ላይ ልሰራው እችላለሁ ሌሎች ሲቪል ስራዎች ጋር ስትሄድ ግን ፖሊስን የሚሰሩ ሰዎችን ሳፖርት ማለት እንዳልኩ እዚህ ሴሪያል ፕሌይ ላይ በቋሚነት ካስታለኝ ረጅም ካስተነ ያለኝ ማዛወርኩ ማለት በጣም የታወቀች ደራሲ ነች በርካታ ስራዎችን ሰርታለች ትልቅነቷ ምን ላይ መሰለ የፖሊስን ፓርት ሪሰርች ዶክተር ፓርት ለብቻ ዲፓርትመንት አለ አማካሪ አጥንተው አማካሪ ለምን ወንጀል ቦታ ላይ የሆነ ነገር ሲገኝ እንዴት ነው የምናደርገው የሚለው ስለዚህ ኪነ ጥበብ እናንተም አይነጣጠልም እዚህ ጋር ሙሉ ልትጽፍ ትችላለ ክሎት ግን እነዚህ ሙያዊ ነክ ነገሮች ፖሊስ ብቻ ሳይሆን ሁሉ ሙያዊ ነክ ነገሮች ስትሰራ ሪሰርች ያስፈልጋል አርገ ስለምትሰራው ሁለቱ አይነጣጠሉም አንድ ላይ የሚሄዱ ናቸው እንደው ሚዲያችን ጠንከር አድርጎ ፖሊስና ኪነ ጥበብ ግንኙነታቸው ምንድነው እናንተም ሬዲዮ ላይ አሁን በተሰሩት እኛም ብናገዛቸው ምንድነው ያው የኤፍኤም ተስፋ ስላለን በይበልጥ እሱ ላይ ሞር ኢንተርቴን አርገን እንሰራለን ብለን እናስባለንና ኪነ ጥበብና ፖሊስ ምንድናቸው ምንድነው የሚያገናኛቸው የፖሊስ ካራክተሮች እንዴት ነው እየተሰሩ ያሉት የሚለውን ጀጅ ብናደርግ እርግጠኛ ነኝ ነገ ተነጎዳ ስለ ፖሊስ ካስተም የሚያስብ ሰው ዝም ብሎ ችክችክ አድርጎ አውጥቶ ስራ አይል ቢያንስ ሊያጠና ይገባል ይገባል ስለዚህ እንዴት ነው ብሎ የሚለውን ነገር ትችት ውስጥ እንዳይገባ ያስብበታል እስኪ ፖሊስነት እንግለጽልኝ ምንድነው ላንተ ፖሊስነት ፖሊስ ቅድሚያ ፖሊስ ስትሆን ውስጥ መነካት ያለበት ነገር አለ ማለት ለሰዎች አዛኝ መሆን አለብህ ቅን የምትለው መልካም ነገር ማድረግ የሚለው ነገር ቅድሚያ ውስጥ ከሌለ ፖሊስ ብትሆን ትርጉም የለውም ያንድ ሰው ተደናቅፎ መውደቅ የማያመ ከሆነ ሮጥ ሄደ ማንሳትም አትችል ከሆነ
ፖሊስነት ስለዚህ ከሰባዊነት ነው ከሰባዊነት ነው ከመሆን ያ ሰባዊነት የሚሰማ ከሆነ በርግጠኝነት ከራስ የበለጠ ለማን ትኖራል እዛ ጋር ለምታገለግለው ማህበረሰብ ትኖራል ለህብረተሰቡ ለታስባል ስለ ሀገር ታስባል ግን ውስጥ ምንም ተች የሚያደርግ ሰልፊሽ ኮንክ ወይም ደግሞ የራስን ጥቅም ብቻ መተውን ከሆነ ፖሊስ የሚለውን ስም ትልቅ ስም ነው ፖሊስ ስለዚህ ቅድሚያ መሰጠት አለብን የራስ ጥቅም ሊጎልብ ይችላል ኢኮኖሚካል ተቸገር ትችላለህ ግን ውስጥ ያላማ ጽናት ካለው እኔ ጋር ያለ ነገር በየማስበው ማለት ነዚህ ቤት እኔ የቆየውበት ፖሊስ ቤት የቆየውበት የራሱ ምክንያት አለ አንድ ኪነጥበቡን ስለምወደው ከኪነጥበቡ ባሻገር ሚቴሩን ወዳለሁ በርግጠኝነትም ነገር አሁን ሞልቷል አገራችን በሥራ መስክ በርካታ ሥራዎች አሉ እንደ ድሮው ቢሆን የመንግስት ሥራ ይዘብ ብቻ እንደ አባቶቻችን ከመንግስት ሥራዎች አሁን ግን ውጤታማ ያደርጋል በቀላሉ ቢዝነሱ ዝግብት ግን እርግጠኛ ነኝ ከፖሊስ ወጣ ባዶንኩኝ የሆነ ቀልቤ የተገፈፈ ያክል ይሰማኛል ከላይ ላይ የሆነ ነገር እንትን ነገር ክብር የሚባል ነገር አለ እኔ አለችኝ ማረግ በቂ ነች ከዛ ይበለጠ ግን አኮራለሁ ፖሊስ መንገር ላይ ሲል በኮንፊደንስ ነው አንዱ አንዱ ሲበድል ሰለም ተበድላል ብዬ በነገራችን ላይ በዚያ አጋጣሚ አንድ ነገር መነገር ፖሊስ አልነውም ተማሪ ሆነ ሰዎች ድርጊት ሲፈጽሙ ልክ የፖሊስን ካራክተር ተላብሰ ናናና ብለን ጣቢያው ሊወሰርንበት ጊዜ ያለ አንድ ጓደኛ ያለ እሱም ፖሊስ ነው ተሾሞ ሞላ ይባላል እና ፖሊስነት እዛ ነው እንደጀመርኩት የምትለው ነገር አለ ገና ከመጀመሪያው ነው እውነቴ ነው ያ ነገር አለ ስለዚህ ፖሊስነት ቀድሚያ መሰጠት አለብህ ሰባዊ የሚለው ነገር ካለ በቂ ነው ህብረተሰቡን በነጻነት አገልግሎ ያላድሉት አገልግሏል ሷክስቴ ልጅ ነው ሷጎቴ ልጅ ነው ብለ መሰራ ከሆነ ግን ህሊናም ሊቆስል ይገባል ስለዚህ ፖሊስነት ያ ነው ጠንካራ ምሰሶ ነው ብያስባለሁ ደስ የሚል አገላለጽ ነው እንግዲህ ቀጣይስ ሰው በምን ስራ ይጠብቀ? ቀደም ያነሳቸው ነገሮች አሉ። ሰፋ ባለ መልኩ ደግሞ አሁን ፖሊስ ውስጥ ምን ያለው? እዚህ ፖሊስ ቴሌቪዥን ላይ የምትሰራቸው ነገሮች አሉ፣ ውጪም የምትሰራቸው አሉና በምን እንጠብቀ ወደፊትስ? እንግዲህ ያው እንዳልኩ ትምርቴ በዚህ አመት ያልቃል። ኦሬዲ ያው አምሌ ምናምን ላይ እንግዲህ ያስመርቁናል ብዬ ያስባለሁ። ስለ ከዛ በኋላ ወደ ስራ ነው። ጥሩ ነው። አንዳንድ ካፓሲቲን ይዘህ ስትገባ ባዶ ሆነ ከመትጋን የድሮ ከሰራቸው ከዳንስ ሰራ ካለኝ ውቀት አሁን ላይ ያለ ሙዱነት አለ። አዎ በትምህርት ሲታገስ ጀመሩ ነገሮች አሉ። በይበልጥ ደግሞ ፕራክቲካል ነው አሁን የምትለውጠው። በፊት ይዘህ ነው በልምድ ይዘህ ነው የመጣ ነው ነገር አለ። ትምህርቱ አግዞካል፣ ቴክኒኩን ይዘካል። እንዳልኩ ይሄ ፊልሜ የተሰራው ብዙ ነገሮች ላይ ወረቀት ላይ ዲፔንድ ሆነን ነው። ልክ ሌሎቹ ፈረንጆቹ በሚሰሩት ስታንዳርድ የወረቀት ስራ ጨርሰን የፕሪ ፕሮዳክሽን፣ ፕሮዳክሽን፣ ፖስት ፕሮዳክሽን የሚለውን ስቴፕ ሁሉ ተጠብቀክ ልክ አንድ ካምፓኒ እንደሚሰራው ነገ አንድ ሰው ሪሰርች በኔ ስክሪፕት ላይ መጥቶ ወይ በኔ ፊልም ላይ ለስራ ቢል ሙሉ ዶክመንት ያገኛል። በቀደም ተከተል ጠቀሜታውን አይተናል። እንዳልኩ የኮርነር አርት ፊልም ፕሮዳክሽን እንግዲህ የመጀመሪያው ስራ ይሄ ቢሆንም ቀጣይ ሰፊ ቀጥን ያዘ በይበልጥ ክራይም ላይ ሰራለሁ ብዬ አስባለሁ። ሌሎችም ስለማይደፍሩት ቢደፍሩትም እንዳየነው አይነት ነገር ትንሽ የተበላሹ ነገሮች ይኖራሉ። እነዚህ ሺ አንድ ከመያዝም አንጻር አሪፍ ነገር ይሆናል ብዬ ስለማሰብ መነሻ ሐሳቦችን እያያዝን አርቲስቲክ በሆነ መልኩ ይሰራሉ። በይበልጥ ደግሞ አሁንኛ በ2009 ላይ ከቴሌቪዥንና ከሬዲዮ ጋር አንድ ላይ ቅሌት ያዛለ በተለይ አሁን እየሰራን ያለው ነው እዛ ስለሆነ ቴሌቪዥኑ ፕሮግራም ላይ በየሳምንቱ የማይቋረጥ አሁን ባክሎክ ይተያዛሉ ማለት የተያዘው ሪዘርቭ ወደ 8 ድራማዎች አሉ ተሰርቶ የተቀመጠው። ስለዚህ እያነሳ እነዛ ነገሮችን በተከታታይ በየሳምንቱ ህብረተሰቡ ድራማ ይጣጥቃል ማለት ነው። ስለዚህ ያን ያሳየን ከውጭ ያሉ ሰዎችንም ያሳተፈን ሌሎች ነገሮችን ያደረገን እንግዲህ የተሻለ ስራ የተሻለ ነገር እንሰራለን ብለን ከእግዚአብሔር ጋር እንግዲህ እናስባለን። ደስ ይላል። በጣም ጥሩ ነው። እንግዲህ ወደ መጨረሻው አካባቢ ደርሰናል። በኋላ ላይ አድማጮቻችን ዘፈንም እንጋብዛለን፣ አንድ ዜማ ጋብዘን እንወጣለን። እንደው በስተመጨረሻ አካባቢ ቀረም እንትለው ነገር ያላነሳ ነው ይሄን ነገር ብናነሳው እንትላቸው ነገሮች ካሉና ካልተና ዜማን ጋብዝ። እንግዲህ ያው ሁሉንም ነካክተናል። ወንጀልን በጋራ እንከላከል ነው። እርግጠኛ ነኝ እቺ ሀገራውን እያደገች ነው ያለችው። አንድ እድገት ሲመጣ አብሮ ተያይዞ ምን ይመጣል? የወንጀል ድርጊቶችም እያደጉ ነው የሚመጡት ልክ እንደ ፈረንጆቹ። ስለዚህ ከዛ ሁሉ ደግሞ ፖሊሱ ካፓሲቲውን ማሳደግ አለበት። በቴክኖሎጂውም ወንጀል መከላ እንደ ድሎ ዱላ ይዘን አይደለም ዛሬ እንደ ሲሲቲቪ ማይነት ነገሮችም እንደዚህ አይነት ነገሮች ማለት ስላለብን ግን እኛም በመያችን ህብረተሰቡ ጥንቃቄ እንዲያደር የወንጀል አስከፊነትን የሚገልጽ ነገሮችን እንግዲህ በመስራት ነው።
ከዛዎች ላመሰግናቸው መፈልገው ሰዎች አሉ። በተለይ ባለቤቴ አዚብ ከፍ ያለው አሁን ላለውበት ሀተ ብሎ እስከ ተድረስ ባሉ ነገሮች ውስጥ በህይወቴ ውስጥ ልክ ስራ ተለኪነ ጥበቡን ደግፋ ነግራችን ላይ ሰው ሜካፕ ባለሙያ ነች። አሁን ወደ ሜካፕስትነቱ እየመጣች ነው። መመርት ነበረች። ከዛ የግል ቢዝነስ ነበር። አሁን ግን ወደዚህ ፊልም ኢንዱስትሪ በተለይ ኮርነር አርት ውስጥ የሜካፕ ባለሙያ በሚል ክሩስ ተካታን ያለችው እና ትልቅ ድጋፍ ስታደርግልኝ የነበረች እሷ ነች። ልጄ ኩዬ መግሊ ታሪኩ እናመሰግናለን። ቤተሰቦቼ በተለይ ወንድሞቼ እህቶቼ ለኔ ሙያ ትልቅ አስተዋጽኦ ፋሚሊ ጎሹ ቤተሰብ በእውነቱ ላመሰግነው ወዳለሁ። እግዚአብሔር ይስጥልን ነው ማለት። በጣም እናመሰግናለን። እኛም ጥሩ ቆይታ ነበረን ከአድማጮቻችን ጋራ። ብዙ መልእክቶችን አስተላልፋል ብለን እናስባለን። ምክንያቱም አንተ የሁለት ሙያ ባለቤት ነህና በትወናዎችህ እናያለን የተበላሹ ነገሮች በምን መልኩ ነው ሊስተካከሉ የሚገቡ የሚሉትን ነገሮች ሰው ጋር የደረሰ ነገር አለ ብለን እናስባለን። በስተመጨረሻ ዜማ ጋብዝ። ዜማ የማንል ጋብዝ መስል ያው ከጥላውን ገሰሰ አንድ አሪፍ ዘፈን ጋብዙልኝ ይላለው። በጣም እናመሰግናለሁ። እሺ ለፋቴ ላንቺ መረረኛልኩም ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም ልፋቴ ላንቺ መረረኛል አልኩም ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም በኩልነት ስደክ ማቅም የተሳነኝ ካምናው በሽታዬ አልዳንኩም ገና ነኝ። ሕይወት እስከምታልፍ ልሸከም ድንጋይ እስከ መጨረሻው ሆኜሽ አገልጋይ ከመሞት አልድንም አፍጠራጥሪ ስጋዬም ላንቺው ነው አታርግኝ ብጣር ከመሞት አልድንም አፍጠራጥሪ ስጋዬም ላንቺው ነው አፋርግኝ በጣሪ ልፋቴ ላንቺ መረረኛል አልኩም የውስ ዛሬ ከስቃይ አልዳንኩም ፍጹም ልፋቴ ላንቺ መረረኛል አልኩም የውስ ዛሬ ከስቃይ አልዳንኩም ፍጹም ከተከመ ሞታል ዳንኩ ባለም ለብቀም ትራስት ማንንም ጥሩ በመሆነ ከመሞታል ድልም ከመሞታል ድንም አልድንም ጋይ ምላንቹ ነው አጣርግኝ በስታር ከመሞት አልድንም አጥተራ ጋሪ
ጸጋይ ምላንቹ ነው አታርጊኝ ብታ ፕሮግራማችን እንደቀጠለ ነው የተወደዳችሁ አድማጮቻችን አስተያየቶቻችሁ ወደኛ በመድረስ ላይ ይገኛሉ አሁንም አድራሻውን እንላችኋለን በቀጥታ ስቱዲዮ ስልክ ቁጥራችን 011-552-6604 ላይ በትደውሉ እኛን ቀጥታ ታገኙናላችሁ አስተያየቶቻችሁን ሐሳቦቻችሁን እንቀበላለን መልሰንም ወደናንተ የምናደርስ ይሆናል ሌላው እንግዲህ በክረምት ወቅት ጥንቃቄ ልናደርግባቸው ከሚገባቸው ነገሮች መካከል ቤት ውስጥ እንግዲህ ቅዝቃዜ ይሆናል ክረምት በሚሆንበት ሰዓት ይሄንን ቅዝቃዜ ለማስቀረት ደግሞ የተለያዩ ነገሮችን እንጠቀማለን ከነዛ መካከል አንዱ ከሰል ቤት ውስጥ ማቀጣጠል ነው ይሄ ከሰል እንግዲህ ካርቦን ሞኖክሳይድ የተባለውን አደገኛ መርዛማ የሆነ ጋዝ በውስጡ አለው ይሄ መርዛማ ጋዝ ደግሞ በቂ አየር ዝውውር በቤት ውስጥ ከሌለ ወደ ሰውነታችን ውስጥ በመግባት ደም ስሮቻችንን በመዝጋት ለህልፈት የሚዳርገን አደገኛ ጋዝን በውስጡ ይኖራል ማለት ነው ስለዚህ ቤት ውስጥ ከሰል በመናቀጣጠልበት ሰዓት ጪሱን ወጪ እንዲጨርስ بنናደርግ የመጀመሪያው ነገር ወይንም ደግሞ ሙሉ ለሙሉ ከሰሉን ውጪ ልንጠቀም ምንችልበት ሁኔታ ቢኖር ባለሙያዎቹ መልእክታቸውን ያስተላልፋሉ ምክንያቱም አየር ሲታፈን ቤት ውስጥ ከከሰሉ የሚወጣው መርዛማ ነገር ቀጥታ ሰውነታችን ውስጥ ስለሚገባ ለህልፈት ሊዳርገን ይችላል ወይንም ቤት ውስጥ ምንጠቀም ከሆነ ደግሞ በቂ የአየር ዝውውር ቤት ውስጥ እንዲኖር ማድረግ ይኖርብናል ነገር ግን ተቀጣጥሎ ጪሱ እስኪያልቅ ድረስ ከሰሉን ውጪ ብናቆየው የተሻለ እንደሆነ ባለሙያዎቹ ይናገራሉ ይሄ ብዙ ጊዜ እንግዲህ ሰዎች ለህልፈት ሲዳርጋቸው ይታያል ሳያስቡት ቤት ዘክተው ከሰል በማቀጣጠል ህይወታቸውን ያጡ እጅግ በጣም በርካታ ሰዎች አሉ በተለይ ክረምት ሲሆን ሙቀትን ለመፍጠር ቀደም ብዬ እንዳልኩት ማለት ነው ስለዚህ ጥንቃቄ ልናደርግ ይገባል የባለሙያዎቹ መልእክት ነው ማለት ነው የመጨረሻው ዝግጅታችን እንደሚታወቀው ስንግ ነው ዛሬም ከተለያዩ መዛግብት የተሰበሰቡ አስገራሚ የሆኑ የወንጀል ታሪኮች ከፖሊስ ጋር የተያያዙ ነገሮች ባህላዊ የርቅ ስርዓቶች ተካተዋል እንድትከታተሉን እንጋብዛችኋለን መልካም ጊዜ ባህላዊ የርቅ ስነ ስርዓት በጉንዝ ብሔረሰብ ባህላዊ የርቅ ስነ ስርዓት የሚጀምረው ጉዳት ባደረሰው ቤተዘመድና ጉዳት በደረሰበት ቤተሰቦች መካከል በጎሳ መሪዎች አማካኝነት ነው ሁለቱ የተጣሉ ጎሳዎችን የሚያስታርቋቸው ወደ 10 የሚጠጉ አስታራቂ ሽማግሌዎች ይመረጣሉ አስታራቂዎቹም ለተበደለው ሰው የደም ካሳ እንዲክስ ይወስናሉ የውዴታ ግዴታ የገባውን ውል አፍርሶ ለበቀል ቢነሳሳ ለመንግስት 10000 ብር እንዲከፍልና 10 አመት እንዲታስር ይደረጋል። የባህል እርቁ ስነ ስርዓት የሚካሄደው ከመንደር ወጣ ብሎ ከሚገኝ ወንዝ ወይም የጎርፍ ቦይ ነው። ለስነ ስርዓቱ አስፈላጊ ከሆኑ ነገሮች ድንጋይ፣ ጥይት፣ ቢላዋ፣ የቅል ሐረግ፣ የሾቅ አሬዛ፣ የዶሮ ጫጩትና አነስት ያለች ፍየል ይገኙበታል። እነዚህ ከላይ የተመረጡት ዋና ምክንያት በተፈጥሯቸው ጉዳት የማያደርሱና ህይወት የማያሳጡ ስለሆኑ ነው ተብሎ ይታመናል። ከወንዙ ሲደርሱ ትልቅ መጋረጃ ይጣላል። የገዳይ ወገን በመጋረጃው ተጠግቶ ይቅርታ ይጠይቃል። የሟች ዘመዶች ይቅርታ ያደረጉለት መሆኑን ያረጋግጣል። ቀጥሎም ገዳዩ በመጠጋት በጉዳዩ ተጸጽቻለሁ፣ በድያለሁ፣ ይቅርታ አድርጉልኝ ብሎ ይማጸናል። ከዚያም አስታራቂ ሽማግሌዎች ወንዙ መሃል ቆመው የዶሮ ጫጩት በመያዝ መሃላውን መፈጸም ጀምራሉ። ጫጩቷን አይኗን በመውጋትና ክንፏን በመገነጣጠል መሃል ላይ ፈጽማሉ። ወደ ወንዝም በጋራ ይወረውሯታል። በመጨረሻም ፍየሏን አርደው የቀኝ እግሯን በመገንጠል በጋራ ይሰባብሯታል። በመቀጠል ሆዷን በመቅደድ አንጀቷን በመውጣት በጥርሳቸው በጋራ ይስቡታል። ከዚያም በኋላ በጋራ በተጠለሉበት ቤት ሽማግሌዎች እያስገቡ እንዲበሉ ያደርጋል። እርቁ ሲፈጸምም የኢትዮጵያ ባንዲራን በመያዝ ሽማግሌዎች ከወረዳው መስተዳድር በታዛቢነት በመገኘት ያስፈጽማሉ። ምንጫችን ባህልና ቱሪዝም መጽሔት 2005 እትም ነው።
የጥንታዊ ንግስና በቁንታ በየረሰብ የጥንታዊ የቁንታ መንግስት አወቃቀር መሰረት የንግስ ስርዓት ሲካሄድ በመጀመሪያ ለአካባቢ ሰው ጥሪ ይደረጋል። ንጉሱ በተዘጋጀለት የክብር ቦታ የድኩላ ቆዳ ተነጥፎለት ይቀመጣል። ከዚያም አንድ ቀፎ ሙሉን ይቀርብና ንግስቷን ንብለይቶ በማውጣት በነጋሲዎች እንቅላት ላይ እንድትቀመጥ ይደረጋል። ይህም ንጉሱ ህዝቡን የማስተዳደር ኃላፊነትና አደራ የተጣለበት መሆኑ እንደ ምልክት የሚደረግ ነበር። ንጉሱ ሲሞት ወዲያውኑ አይለቀስም። ይልቁንም የአካባቢው ሽማምንቶችና የጎበዝ አለቆች በመሰባሰብ የሟቾን ልጆችን ከያሉበት ይጠራሉ። ሁሉንም በአንድ ቤት ውስጥ በማስገባት በጥብቅ እንዲጠብቁ ያደርጋሉ። ምክንያቱም ከመካከላቸው አንዱ ሲነክስ ሌሎች የይገባኛ ጥያቄ አንስተው ብጥብጥ እንዳያነሱ ነበር። የዝብ ተወካዮችና ሽማምንቶች ተሰባስበው ከልጆች መካከል ጀግና የሆነ ያስተዳደር ብቃት ያለውና የህዝብ ተወዳጅ የሆነ እንዲነክስ ይደረግ ነበር። ሌሎችም በብዙዎች ቆዩ ነበር። ምንጭ ከደቡብ ፖሊስ መጽሔት 1994 ዓ ም አስገራሚው የአጼ ሚኒሊክ ፍርድ። አንድ ሰው የዛፍ ቅርንጫፎችን ሲመለመል ከዛፍ ጥላ ስር ተኝቶ የነበረ ግለሰብ ላይ ወድቆ ይገድለዋል። የሟች ቤተሰብ የደም ካሳ እንቀበልን በማለታቸው ጉዳዩ አጼ ሚኒሊክ ዘንድ ለፍርድ ቀረበ። አጼ ሚኒሊክ ከሕግ አንጻር የሟች ቤተሰብን አቤቱታ ተገቢነት ይቀበሉና ነገር ግን በገዳዩ ላይ የሞት ቅጣት የሚተገበረው ልክ እርሱ የሟችን ሕይወት ባጠፋበት መንገድ መሆኑን ይገልጻሉ። በመሆኑም የሟች የቅርብ ዘመድ ከዛፍ ላይ ወጥቶ ወንጀለኛው ላይ በመውደቅ እንዲገድለው ይታዘዛል። በዚህ ምክንያት የሟች ቤተሰብ ቀደም ሲል ያልፈለጉትን የደም ካሳ ለመቀበል ተስማሙና ክርክሩ ተቋጨ ይለናል ችሎትና ዜና የተሰኘው መጽሔት በግንቦት ወር 2001 ዓመተ ምህረት የታተመው። ምነው በላሺ ምነው ምነው በላሺ I'm
መተሳሰቡ ይካታየች ባጫው ጣበኛይነሽ ታበቃ ዋደኝነቱም ዛይቃ በላሽ ወይ አደራዬ በላሽ ለማውደድ ስለፋ ውለታዬ እንዲጥፋ መሄድ መሄድማ እግሬን አይሰለች በቀን ለመጨረስ አይ ልቤ መቀመች አልኩም ተለወጦ ፍቅር ገሰገስ ካምናና ካቻምና የዘንድሮ ባስ አልኩም ተለወጦ ፍቅር ገሰገስ ካምናና ካቻምና የዘንድሮ ባስ አልኩም ተለወጦ ፍቅር ገሰገስ ካምናና ካቻምና የዘንድሮ ባስ አልኩም ተለወጦ ፍቅር ገሰገስ ካምናና